سلام تينا يسلين يتكبر عشو تمل كاشو تشاكين عندما نسم بتاكوال فيت لفيت بوالتا تيليفجن عون جمرال يزاري وزقجتي يا إثيوبيا ديجيتال متوك أسرعاتن بتملكته كأتو هينوك تلاونغار كويتا درغالو ساتشو بتكلاي ميسر صفات بيت يبيري متوك يا بروغرام يا مزقبا دايركتر ناتشو كزي يا إثيوبيا ديجيتال متوك أسرعات غار بتغناني من دنو التقبا برو مني مسلال من مني زو متوال يميلوتن عصابوش بصفات من ويايبتنو ميونو اسك زقجتاكم فسامي عبراتشون بمكويت اندتكتات تلو باك بروت مقابزاتشو زلالم درجة كمل يستوديو بالو مشكار بمهنو عبراتشون كويو انغريت ريناك بروزي سلتغنيو كلب بامسا قنالو انشي قابزاتشو سلتغراتشون انيم بتقواموسم براسيم سما مسكين فلقالو وطات سلوهم كوين دقمو انت بلا نتكتل تايقالو تانكيو امسا قنالو እንግዲህ ቆይታ መናረግበት ቀደም በመግቢያ ላይ ስገባ እንደተቀስኩት የዚህ የኢትዮጵያ ዲጂታል መተውቂያ ስርዓት አዲስ ነገር ነውና ምን ምን ይዞ መጥቷል ምን አለው የሚለውን በስፋት እንዳሰሰበት ነው የሚሆነውና እንደ መጀመሪያ መግቢያ ጥያቄ ግን የብሔራዊ መተውቂያ የሚለው ራሱ ጽንሰ ሐሳቡ ምንድነው የሚለውን እናንሳ። እሺ አመሰግናለሁ። ብሔራዊ መተውቂያ እንግዲህ ከስያሜው ስንጀምር የተቋማችን ስም የብሔራዊ መታወቂያ ፕሮጀክት ጽፈት ቤት ነው። ተቋማችን በጠቅላይ ሚኒስትር ጽፈት ቤት ስር ያለ ፕሮጀክት ጽፈት ቤት ነውና ያ ስም ብዙ ጊዜ ሰዎች ብሔራዊ መታወቂያ ብለው እንዲጠሩት መነሻ ምክንያት ሆኗል። አክቹአሊ እኛ የምንሰጠው ሰርቪስ የኢትዮጵያ ዲጂታል መታወቂያ ስርዓት የሚባል የዲጂታል አይደንቲፊኬሽን ሲስተም ነው እየገነባን ያለ ነውና የዲጂታል አይደንቲፊኬሽን ስራት ብለን የምንለው አንድን ሰው ዩኒክ በሆነ መልኩ ልዩ በሆነ መልኩ የዛን ግለሰብ ማንነት ማረጋገጥ የማረጋገጥ ስርዓት ማለት ነው። ያንን የምናረጋግጥባቸው መንገዶች አሉ። አንደኛው መሰረታዊ የሆኑ የዲሞግራፊክ ብለን የምንላቸው መሰረታዊ የግለሰብ መረጃዎች አሉ። እነኚህ ውስናቸው የግለሰቡ ስም አለ የግለሰቡ እድሜ ወይም የትውልድ ዘመን ጾታ አሁናዊ አድራሻ ካረንት አድራስ የምንለውና ዜግነት ነው። እነኚህን መሰረታዊ መረጃዎች እንወስዳለን። ከዛ ደግሞ ግለሰቡን በዩኒክነት ለማረጋገጥ እንዲያስችለን በተለየ መልኩ ለማረጋገጥ እንዲያስችለን እያንዳንዱ ሰው የተለየ መገለጫ ባህሪያት የሆኑትን የጣታ ሻራ 442 አራት የቀኝት የቀኝ አራት ጣት አሻራ የግራ አራት ጣት አሻራ እና የሁለት አውራ ጣት አሻራ በመወሰድ 442 እንለዋለን። ሌላኛው የዱዋል አይሪስ የሚባል ነው የአይን ብሌን የሁለቱም አይን ብሌን አሻራ በመወሰድ። ሶስተኛው ደግሞ የፊት ገጽታ ፎቶን በመወሰድ ይሄን ባዮሜትሪክ ተብሎ የሚጠራውን እነኚህን ልዩ ባህሪያትን ከመሰረታዊ መረጃዎች ጋር በማጣመር አንድ ሰው ባስተማማኝ ሁኔታ ማን እንደሆነ ማረጋገጥ የሚያስችል የዲጂታል መታወቂያ ስርዓት ነው። የኢትዮጵያ ዲጂታል መታወቂያ ስርዓት ብለን የምንጠራው ይሄንን ስርዓት ፋይዳ ብለን ሰይመናል። ፋይዳ እንግዲህ በአማርኛ ብቻ ሳይሆን አገራችን ውስጥ ባሉ በርካታ ቋንቋዎች ተመሳሳይ ትርጉም ያለው እሴት ቫልዩ የሚለውን ትርጉም የሚሰጠን ቃል ነው። ከኢትዮጵያ ተሻግሮ በጎረቤት ሀገራት በሌሎች ሀገራት ባሉ ቋንቋም በአጋጣሚ ተመሳሳይ ትርጉም ያለው ነውና ይሄ የዲጂታል መታወቂያ ስርዓት ባለን ኢኮኖሚ ላይ ተጨማሪ እሴት እንዲጨምር በማሰብ ፋይዳ ብለን ሰይመናል። ፋይዳ ተብሎ የሚጠራ ነው። እንደው ምናልባት ከዚህ ጋር ተያይዞ አሁን ይሄ የዲጂታል መታወቂያ ስርዓት ይያልን የምንጠራው ነገር በካርድ ያለ ነገር ነው ወይንስ ኦሬዲ ሁሉ ነገሩ በዲጂታል ነው የሚያልቀው የሚለው ነው? ሁለተኛ ከቀበሌው ከተለያየ መስሪያ ቤቶች ከሚሰጡት በምንድን ነው የሚለየው? ጥሩ ጥያቄ። እንግዲህ ይሄ ዲጂታል አገልግሎት ነው። ዲጂታል አገልግሎት ነው ማለት በመሰረቱ ካርድ ላይ የተመሰረተ አገልግሎት አይደለም ማለት ነው። ስለዚህ አንድ ሰው ያቺን ቁጥር ልዩን የተለየ መሆኑን አረጋግጠን ያንን ቁጥር እንልክለታለን በቴክስት ሜሴጅ እንዲገባ እናደርጋለን። ያን ቁጥር ከያዘ አንድ ሰው የዲጂታል መታወቂያ ይዟል ፋይዳ ቁጥር ይዟል ብለን እንጠራዋለን። ከዛ ውጪ ሰርቪስ ለማግኘት አገልግሎቶችን ለማግኘት ተጨማሪ የሚያስፈልገው ነገር የለም።
በእኛ ሀገር ሁኔታ ግን ብዙ ጊዜ ካርድ የተለመደ ስለሆነ ሰዎች ካርድ በእጃቸው ሲይዙ ስለሚመርጡ አሁን ካርድን እንደተጨማሪ ስራ አርገን አትመን ለማሰራጨት የምንችልባቸውን መንገዶች እየዘጋጀን ነው በቅርቡ ካርድ ማግኘት ለሚፈልጉ እንግዲህ ይሄ ሁሉም ሰው ካርድ ይዛል ማለት አይደለም ፍላጎት ያለው ሰው ነው ቁጥሯ ብቻዋን በቂ ስለሆነች ዲጂታል ሰርቪስ ናት ቁጥሯ ብቻዋን በቂ ስለሆነች ካርድ ማግኘት እፈልጋለሁ ብሎ ለሚል ሰው ያንን ካርድ አትመን ማሰራጨት የምንችልበት ስርዓት እየያዘጋጀን ነው ከዚህ እንደው ተቀሚተው ምንድነው ተቀሚተው እና ሳስቲ በጣም ጥሩ እንግዲህ ይሄ አገልግሎት ነው ዲጂታል አገልግሎት ነው የዲጂታል አገልግሎት ማንኛውም አገልግሎት ሲታሰብ በአገር ደረጃ እንዲያመጣ የሚፈልገው ውጤት አለ በዋናነት ይሄን ተቀሚታውን سنናስብ መነሻችን መታወቅ መብት ነው የሚል ነው እያንዳንዱ ነዋሪ በአገሪቱ ውስጥ ያለ ነዋሪ የመታወቅ መብት አለው ስለዚህ እንዲታወቅ ያንን ሰርቪስ የማቅረብ ደግሞ የመንግስት ኃላፊነት ይሆናል ማለት ነው ስለዚህ ከዛ ተነስተን ሰዎች እንዲታወቁ ይሄንን የዲጂታል አይደንቲፊኬሽን ሰርቪስ ማዘጋጀት ያስፈልገናል ማለት ነው ከዚህ በመነሳት ደግሞ በዋናነት በመታወቅ ውስጥ አካታች እንዲሆን ማለት ነው አሁን ኤግዚስት የሚያደርጉ እስካሁን ያሉ የመታወቂያ ስርዓቶች በተለያዩ ምክንያቶች ውስንነቶች አሏቸው በእነኚህ መታወቂያ ስርዓቶች ውስጥ የማይካተቱ ብዙ የህብረተሰብ ክፍል አለ እዚህ ያንንም ጥያቄ ሊመልስ የሚችል አካታች የሆነ አንዱ የኢትዮጵያ ብሔራዊ መታወቂያ ፕሮጀክት ከሚመራባቸው መርሆች አንዱ አካታችነት ነውና አካታች የሆነ በአገሪቱ ሁሉም ኮርነሮች ላይ ያለ በከተማ ያለ ብቻ ሳይሆን በገጠርም ያለ ብዙ ዶክመንቶች ማቅረብ የሚችል ብቻ ሳይሆን ብዙ ከሰርቪስ ከተለያዩ አገልግሎቶች ተገልሎ ያለ ሰው ወደዚህ ሰርቪስ እንዲመጣ የሚያስችል አካታችነት ነውና ይሄንን በማረጋገጥ አገልግሎት ሰጪ ተቋማትና አገልግሎት ተቀባይ ዜጎች በመካከላቸው በመተማመን ትረስት ኢኮሲስተም የምንለው በመተማመን ላይ የተመሰረተ ግንኙነት እንዲኖር ማድረግ ነው። ይሄ ነው ትልቁ ዓላማ መተማመን እንዲኖር ከዚህ በመቀጠል የተለያዩ ተጨማሪ ጥቅሞች አሉት። ለምሳሌ ወጪን መቀነስ ሊሆን ይችላል። በመንግስት ዜጎቹን በማወቅ ከዛ ጋር በሚመጡ ትክክለኛ እቅዶችና የልማት ስትራቴጂዎች እነሱ አፈጻጸም ጋር ተያይዞ የሚመጣ ወጪን መቀነሳል። በተለያዩ ምክንያቶች በማጭበርበርም ፍራውዶች አሉ። ወጪ የሚበዛባቸው እነሱንም ማስቀረት አለ። ይሄ ደግሞ ኢኮኖሚው ላይ የሚያመጣው ትልቅ ኢምፓክት ነው። ስለዚህ ይሄ በመተማመን ላይ ያለ በአገልግሎት ሰጪና በአገልግሎት ተቀባይ መካከል የመተማመን ስርዓት ካደረግን ኢኮኖሚክ ሰርቪስ የሰርቪስ አሰጣጥ ሂደቱ በጣም ይቀላጠፋል። ቀደም ስታነሳልኝ መታወቅ መብት ነው የሚል ሐሳብን ይዘን እንንቀሳቀሳለን የሚል ነገር ጠቅሰልኝ ነበርና አሁን ጠቀሜታው ውስጥ ደግሞ ብረንብ ስታብራራልኝ ይሄ የተለያዩ ማጭበርበሮችን ያስቀራል የሚልን ሐሳብ ጠቅሰልኛል። መታወቅ መብት ነው ግን ግዴታ ሳይደለም ወይ? ታዲያ ግዴታ ካለ አለመታወቅ መብት ሊሆን አይችልም ወይ? እንደዛ ከሆነ የምታስቡት ነገር ከማሳካት አንፃር ምን ያህል ያስኬዳል? ህጋዊ ከለላ ኖሮት እያንዳንዱ ሰው በዚህ የኢትዮጵያ ዲጂታል መታወቂያ ስርዓት ውስጥ መግባት አለበት የሚል አስገዳጅ ነገር ከመጣ አሁን ማጭበርበር የምንላቸውን ወዘተ ነገሮችን ይቀርፋል ተቀሜተው እንደተጠበቀ ሆኖ ማለት ነው። ባልሆነበት ሁኔታ ግን መታወቅ መብት ነው ብቻ በሚል ሁኔታ እንዴት ሊሆን ይችላል የሚለውን አንሳ። እኛ ሰርቪስ ለመስጠት አገልግሎት ለመስጠት ዜጎች የመታወቅ መብት ስላላቸው አገልግሎቱን የማቅረብ ግዴታ ይኖርብናል። አገልግሎቱን ስናቀርብ ግን አሁን የጸደቀ ባለው ህጋችንም ባስገዳጅ ሁኔታ ወደ ማቅረብ ውስጥ አልገባንም። ይሄንን ያደረግንበት ምክንያት አለ። እንግዲህ አንድ ይሄ ትልቅ ናሽናል ፕሮጀክት ነው። ከዚህ በፊት በተለያዩ ዓለማት ላይ ይሄንን ፕሮጀክት የተገበሩ ሀገራት አሉ። በብዙ የተሳካላቸው አሉ፣ ደግሞ ብዙ ችግር ያጋጠማቸው አሉና ከነሱም የወሰድነው ልምድ አለና ብዙ ጊዜ ከላይ ወደ ታች ከመንግስት አስገዳጅ ሆነው የሚተገበሩ አሰራሮች ብዙ ጊዜ ግፊት ይመጣባቸዋል፣ ሬዚስታንስ ይመጣባቸዋል። ውጤታማ የማይሆኑበት ምክንያት ብዙ አለ። አንደኛ ሰዎች ያንን ነገር መረዳት አለባቸው። ተረድተው ጥቅሙ አውቀው
በፈቃዳቸው ኦንቦርድ ሲያደርጉ የተሻለ ውጤታማነት ይመጣል። አስገዳጅ ስታደርገው በዛው ልክ ደግሞ ያንን ሰርቪስ ለማቅረብ ተዘጋጅተህ መኖር ይኖርባል። እሱ ደግሞ በራሱ የሚያመጣው ሪሶርስ ጫና ይኖራል። አቅም ይጠይቃል። እንግዲህ ይሄ አይደንቲፊኬሽን ሲስተም ብዙ ኢንቨስትመንት የሚጠይቅ ነው። ስለዚህ እሱም ቻሌንጅ አለና እኛ የመረጥነው አማራጭ በፈቃደኝነት ሰዎች እንዲመዘገቡ ነው። ይሄን ማድረጋችን ሰዎች ጥቅሙን ያወቁ ሌሎች ሰዎችም ከነሱ እየሰሙ ብዙ ሰዎች እንዲቀበሉት ምክንያት ይሆናል ብለን እናስባለን። ከዚህ ጋር ግን አብረን ያያያዝ ነው ከአገልግሎት አሰጣጥ ጋር ያያያዝ ነው። ቅድም ሳነሳል እንደነበር የዲጂታል መታወቂያ ስርዓት አገልግሎት አሰጣጥን ለማዘመን የመጣ ስርዓት ነው። አገልግሎት አሰጣጥን ለማሳለጥ የመጣ ስርዓት ነው። ስለዚህ አገልግሎት ይሰጥበት የነበረው መንገድ ለማዘመን አገልግሎት ሰጪዎችም አገልግሎት ተቀባዮችም ፍላጎቱ አላቸው የሚል መነሻ እንይዛለን። ይሄንን ይዘን ስርዓቱን እናቀርባለን። የአገልግሎት ሰጪ ሴክተሩን የሚቆጣጠሩ አካላት በመንግስት ስልጣን የተሰጣቸው ሬጉላተሪ ቦዲስ የሚባሉት ደግሞ ይሄ የአይደንቲፊኬሽን ስርዓት ወይም ሲስተም የነሱ የሚሰጡትን አገልግሎት ለሚጠቀሙ ተገልጋዮቻቸው አስፈላጊ ቅድመ ሁኔታ አድርገው የማስቀመጥ ስልጣን እነሱ አላቸው። አመሰግናለሁ። ምናልባት አንድ ነገር ግልጽ አድርገን ለማለፍ ዓለም አቀፋዊ ተሞክሮን እስቲ እንመልከት። ሌላው ዓለም ላይ ብሔራዊ መታወቂያ ናሽናል አይዲ የሚባል ነገር አለ። እዚህኛው ላይ ደግሞ የዲጂታል መታወቂያ ስርዓት ነው የተባለው። በሁለቱ መካከለ ያለ ልዩነት ምንድነው? ሌላኛው ነገር ደግሞ ዓለም አቀፍ ተሞክሮ አይታችኋል ወይ? ከየት ሀገር ተሞክሮ ወስዳችሁ የሚለውን እናንሳ። ኦኬ፣ በጣም ጥሩ። ከልዩነቱ እንነሳ። ግልጽ ለማድረግ ተመልካቾቻችንም አንዳንድ ጊዜ ብዥታዎች ሊኖሩ ስለሚችሉ ማለት ነው። ይሄ መታወቂያ ስርዓቶች በሁለት ይከፈላሉ። መሰረታዊ የሚባሉ መታወቂያ ስርዓት አለ። ከዛ ደግሞ ለአገልግሎት የሚውሉ መታወቂያ ስርዓቶች አሉ። ፋውንዴሽናል እና ፋንክሽናል ተብለው ይታወቃሉ። አሁን አገራችን ላይ በስፋት የምናውቃቸውን ምሳሌ መውሰድ እንችላለን። የመንጃ ፈቃድ ብንወስድ ለምሳሌ የመንጃ ፈቃድ ለአገልግሎት የተዘጋጀ መታወቂያ ነው። አገልግሎቱም መንጃ ፈቃዱን የያዘው ግለሰብ ማሽከርከር ይችላል ወይም ለማሽከርከር ብቁ ነው ወይም አይደለም የሚለውን ለመመስከር የሚያስፈልግ የመታወቂያ አይነት ነው። ሌሎች መታወቂያዎች ላይ መሄድ እንችላለን። ለምሳሌ የቀበሌ መታወቂያ ማየት እንችላለን። የቀበሌ መታወቂያ የኗሪነት ማረጋገጫ ነው። ፕሩፍ ኦፍ አድረስ የሚባለው ማለት ነው። ይሄ ግለሰብ በዚህ በተጠቀሰው አካባቢ ኗሪ ነው አይደለም የሚለውን የሚያረጋግጥ ነው። እንደዚሁ ሌሎች ካርዶችን ማየት እንችላለን። የባንክ ካርድ ለምሳሌ ባንክ ደብተር ለአገልግሎት የተቀመጠ መታወቂያ አይነት ነው። የባንክ ሰርቪስን ለማግኘት ነውና እነኚህ ለአገልግሎት የተዘጋጁ መታወቂያዎች ናቸው በአብዛኛው እኛ ሀገር ላይ ያሉት። እስካሁን የኢትዮጵያ ዲጂታል መታወቂያ ስርዓት ለየት የሚያደርገው ወይም ከነዚህ የሚለየው መሰረታዊ ተብሎ የሚታሰብ መታወቂያ ስርዓት ነው። መሰረታዊ የምንለው መጀመሪያ ላይ በጠቀስነው መልኩ የመታወቂያ ወይም የመታወቂያ ቁጥሩን የያዘውን ግለሰብ ማንነት ለማረጋገጥ የሚያስችል ያ ግለሰብ ማን ነው የሚለውን ለማረጋገጥ እና ያንን አረጋግጦ ለተጠቃሚ አካላት ለቀበሌ መታወቂያ ሊሆን ይችላል፣ ለድራይቪንግ ላይሰንስ ሊሆን ይችላል፣ ሌሎች ሰርቪሶች ለሚሰጡ አገልግሎት ሰጪዎች አገልግሎት ለሚሰጧቸው ተገልጋዮቻቸው የተረጋገጠ የማንነት አገልግሎት ማቅረብ ነው የኛ ስራ። ስለዚህ ይሄ ነው መሰረታዊና ለአገልግሎት ብለን የምንለያቸው በዚህ ነው። ከቀበሌ ጋር የሚለየው በዚህ ነው። ብዙ ሰዎች እዚህ ላይ አንዳንድ ጊዜ ከቀበሌ ጋር አንድ አይነት ነው ብለው ያስባሉ። በእርግጥ በአዲስ አበባ ከተማ ደረጃ ጥሩ ጅምር አለ። ዲጂታል የማድረግ ባዮሜትሪክ ቤዝድ ለማድረግ እነኚህ ሲስተሞች ወደፊት ተቀናጅተው ይሰራሉ የሚል ግምት ነው ያለን። ግን የቀበሌ መታወቂያ አስፈላጊ ነው። የግለሰቡን ነዋሪነት ለማረጋገጥ ያስፈልጋል። አሁንም ስራ ላይ ወደፊት ይቀጥላል። ይሄ ደግሞ የግለሰቡን ማንነት አስተማማኝ በሆነ ደረጃ የማረጋገጥ ስራ ነው።
ناشنال اي دي انا هي يا اون ديجيتال متوك اسرات يتبالو بالما كف درجه لا يالون بيي نبره شلون باطر ارغنا نسنا ولا ليلا طياقي نيد بتام ترو بنيا هاجر اديس لي مسلي يخلال هي ديجيتال متوك تغبرا بليلوچ هاجرات كن بزو امتاتن ياسقطرا بزو روق سان نيد غوربيت هاجروچاچن مايت نخلال ኬንያን ማይት እንችላለን በጣም የቆየ ስርዓት ነው እንግዲህ ተለምዶ አንድ ሲስተም ከመተግበሩ በፊት ልምድ መወሰት አለበት እንዳልከው ቅድም ያነሳናቸው ናሽናል ያሉትን እንደ ቀበሌ እንደ ቲን ነምበር ያሉትን እንደ መነሻ ከነሱም ልምድ እንወስዳለን ክፍተታቸውን ለመሙላት ከውጪ ሀገራት ኢንተርናሽናል ያለውን ልምድ በዋናነት በዚህ በ ዲጂታል አይደንቲፊኬሽን ላይ ትልቅ ትግበራ ስኬታማ የሆነ ትግበራ አላት ተብላ መተታመነው ሀገር ህንድ ናት በጣም ብዙ ቁጥር በቢሊዮን የሚቆጠር ህዝብ ከአንድ ቢሊዮን በላይ ህዝብ አላት በጣም ትልቅ ውጤታማ በኢንተርናሽናል ደረጃ ምሳሌ ሆኖ የሚነሳ ትግበራ አለ ህንድ ሌላ እንደ ኢትዮጵያ ዳይቨርስ የሆነ ህዝብ ያላት ፊሊፒንስ ናት የህዝብ ቁጥራችንም በአጋጣሚ ተመጣጣኝ ነው ከ100 ሚሊዮን በላይ ናቸው እነሱ የነሱንም ልምድ ወስደናል ከሀገር ከአፍሪካም የተለያዩ ሀገራት ኬንያን ቦትስዋናን ጨምሮ ሌሎች ተጨማሪ ሀገራትንም ልምድ የወሰድንባቸው አሉ። እዚህ ጋር በጣም ኢምፖርታንት ነገር ማንሳት የምፈልገው ዘግይተናል ለዚህ ሲስተም ዘግይተናል አንዱ ግን መዘግየታችን የሚሰጠን ጥቅም ሌት ካመርስ አድቫንቴጅ ብለው ይጠሩታል ከኋላ ስትመጣ ሌሎች በሄዱበት መንገድ ሄደ መሳሳት አያስፈልግም ስህተቶቻቸውን ቀርፈታልፋለን ቀርፈን እናልፋለን ይስ እና ከዚህ በጣም ትልቅ ትምርቶች ወስደናልና በእኛ የፋይዳ ትግበራ ላይ የቀየርናቸው ሌሎች ሀገራት ሄደው ያልተሳኩላቸው ወይም ደግሞ አሳክተው ጥሩ ጥይት ያመጡ አዶፕት ያረግናቸዋል አንድ ሁለቱን ለመጥቀስ ያህል ቀድም ያነሳነው ነው አስገዳጅነቱ ብዙ ኢቭን ኢትዮጵያ ውስጥ ያሉ የተለያዩ አካላት ለምንድን ነው አስገዳጅ ማይሆነው እንዲያ አይነት ጥቅም ካለው ይሉናል አንዱ ሌሎች ሀገራት ላይ አስገዳጅ ሆኖ ብዙ ጥይት ያላመጣ ወደ ኋላ የተሳበበት አስገዳጅነት አስገዳጅነት ብዙ ጊዜ ሰው አዲስ ነገርን ለመቀበል አዳጋች ስለሚሆን መረዳት አለባቸው ጥቅሙን መረዳት ማወቅ በፈቃድ ያን የተሰጠውን አገልግሎት መጠቀም ብዙ ርቀት ያስኬዳልና አንዱ የተማርነው እሱ ነው አስገዳጅ አለማድረግን ሰርቪስ አገልግሎት ሰጪ ተቋማትን የሚቆጣጠሩ ተቋማት ለዛች ለስፔሲፊክ ሰርቪስ ብቻ አስገዳጅ አርገውት መቀጠል ይችላሉ አሁን መሆን አለበት ብለው ሲያምኑ ማለት ነው ያ ነው ሌላው ትልቁ ከዚህ ከኢንተርናሽናል ትግበራ አንጻር ያየነው የወሰድነው ተሞክሮ ብዙ ሀገራት እንደዚህ አይነት የቴክኖሎጂ መፍትሄዎችን በግዢ ይጠቀማቸዋል ብዙ የቴክኖሎጂ አቅራቢዎች አሉ በአይደንቲቲ ሲስተም ላይም ብዙ አሉ ከኤንድ ቱ ኤንድ የሚሰራ ሲስተም ያቀርባሉ ኢትዮጵያ ውስጥ ብዙ የመንግስት ተቋማት ለተለያዩ ሰርቪሶቻቸው እንደዚህ አይነት የሚገዙበት አካሄድ አለ። እሱ ግን ችግር አለው። አንደኛ ያ ቴክኖሎጂ ድርጅት አቅራቢ በዛ ቁጥጥር ስር ነን ያለ ነው። ለምሳሌ በዛ ስርዓት የምታለማው መረጃ በዛ ቴክኖሎጂ ተቋም ቁጥጥር ስር ውስጥ የሚሆንበት እድል አለ። ያ ቴክኖሎጂ ተቋም አገልግሎት ሰፖርት እርዳታ ለመስጠት ቴክኒካል ሰፖርት ሊሆን ይችላል ለመስጠት የሚያመጣቸው ፕሪኮንዲሽኖች ሊኖሩ ይችላሉ ፕራይስ ታጉን ጨምሮ ማለት ነው በጣም ብዙ ሚሊዮን የሚቆጠር በዶላር ነው እንደኛ አይነት አገልግሎቶች የሚገዙት ይሄንን ካላደረክ ይሄን ሰርቪስ አልሰጥም የሚባልበት ብዙ ድሎች አሉ በእኛ ሁኔታ ደግሞ ስፔሲፊክ የሚያደርገው የግለሰብ መረጃ ነው የምንሰበስበው መረጃ ሀብት ነው በተለይ ደግሞ አይደንቲቲ አሁን የሚባል አባባል አለ አይደንቲቲ ኢዝ ዘ ኒው ካረንሲ ይባላል ብዙ ግሎባል ያሉ ተቋማት የሰዎችን አይደንቲቲ እንቅስቃሴዎቻቸውን የግዢ ባህሪያቸውን ሌሎች ነገሮች እየሰበሰቡ መረጃ ያገኙ ቢዝነስ ያደርጉታል ብዙ አይነት ተጨማሪ ጥቅሞች ያደርጓቸዋል ይሄ ደግሞ እኛ ጋር እየተሰበሰበ ያለው መሰረታዊ የግለሰቡ መረጃ ነው ሌላ ሰው ጋር የሌለ ዩኒክ የሆነ መረጃ ነው ትልቅ ሀብት ነው ያንን ሀብት ለአንድ ቴክኖሎጂ አቅራቢ አሳልፎ መስጠት ከሀገራዊ ሶቨርኒቲ አንጻርም የማያስገድ ነው ለአገልግሎት ለምንሰጣቸው ለነዋሪዎቻችንም ተገቢ ስርዓት አይደለም ያንን ማድረግ
ስለዚህ አንዱ የተማርነው ይሄ ነው ቬንደር ሎኪን ብለው ይጠሩታል ቴክኖሎጂ አቅራቢዎች ጋር ሳንቆለፍ በሀገር ውስጥ አቅም አብዛኛውን ነገር ዴቨሎፕ ያደረግን በጣም አስፈላጊ የሆኑ ኮምፖነንቶችን ብቻ በመርጫችን እየገዛን የምንሄድበት አንዱ ከኢንተርናሽናል ተሞክሮ ያገኘነው ልምድ ነው። ለተለዩ ኩባንያ ድርጅቶች ሰዎችን መረጃ ሳልፎ መስጠት ብቻ ሳይሆን ግለሰቡ ሳይፈልግ መንግስትስ መረጃውን ኤክስፕሎይት ሊያረጋ አይችልም ወይ? እሱ ላይ ምን ያህል ጥንቃቄ አለ? በጣም ጥሩ ጥሩ ጥያቄ ነው ያነሳው። ከመርሆቻችን አንዱ ቀደም አካታችነትን አንስተናል ትራንስፓረንሲ ነው ቆይት ቢየም ማንሳት ይችላልው ሌላኛው በአይዲ ኢኮሲስተም ውስጥ ጥሩ የመታወቂያ ስርዓት ነው ተብሎ የሚታሰብበት አንዱ መመዘኛ የተጠቃሚው ባለቤትነት ወይም አማርኛው በትክክል ላይ መጣ ይችላል ዩዘር ኮንትሮል የሚባል ነውና ከዚህ አንፃር የኛ የፋይዳ ስርዓት በጣም በትኩረት ታስቦ ከሀገራችንም ነባራዊ ሁኔታ ኢንተርናሽናል ልምድም ተቀምሮ የተሄደበት ያለው አሰራር የምንሰበስበው መረጃ ባለቤት ግለሰቡ ነው። የብሔራዊ መታወቂያ ፕሮግራም ጽፈት ቤት የሰበሰበው መረጃ ያስተዳድረዋል እንጂ የመረጃው ባለቤት አይደለም። የመረጃው ባለቤት ግለሰቡ ነው። ይሄንን የምናረጋግጥባቸው ምዝገባ ላይ ገና ምዝገባ የመጀመሪያው ስቴፕ ነው። ምዝገባ ላይ የሚሰበሰበው መረጃ ካለ ተመዝጋቢው ፈቃድ ለሌላ አካል አሳልፈን እንደማንሰጥ ቃል እንገባበታል። ያ የግለሰቡ ፈቃድ ብለን የምንለው ኮንሰንት ነው። መጀመሪያ ወደ ምዝገባ ስርዓቱም ሲመጣ ግለሰቡ ፈቃዱ ነው የሚመጣው። የግለሰቡን መረጃ ደግሞ ለየትኛውም አካል አገልግሎት ለሚፈልግም ተቋም ቢሆን አንስቶ የመስጠት ማንዴት የለውም ብሔራዊ መታወቂያ። ለማረጋገጥ አላማ ሲፈልግ በተመዝጋቢው ፈቃድ ብቻ ያንን ዴታ ሊያረጋግጥ ከጠየቀው አገልግሎት ሰጪ ጋር የማረጋገጥ አገልግሎት አዎ ግለሰቡ እሱ ነው ወይም አይደለም የሚለውን እንጂ ራሱ ዴታውን አንስቶም የመስጠት አይደለም ግልጽ እንዲሆን ማለት ነው። የማረጋገጥ አገልግሎትንም እንሰጠው እሱንም ስንሰጥ በግለሰቡ ፈቃድ ግለሰቦች የሚመዘገቡት ግለሰቦች ደግሞ እኛ የሰበሰብነው መረጃ ምን ጥቅም ላይ ዋለ ማን ያንን አክሰስ ለማድረግ ጠየቀ የሚለው ሙሉ መረጃ የማየት ኦዲት የማድረግ ፕላትፎርሞች እያዘጋጀን ነው። ስለዚህ ሙሉ ለሙሉ የተመዝጋቢው ቁጥጥር ውስጥ ያለ መረጃ ነው እኛ ማስተዳደሩ ነው የምንወጣው። በመንግስት በኩል ላልከው በህጋችን ላይ በግልጽ የተቀመጠ አለ ይሄ መረጃ ለሌላ ለሶስተኛ አካል በምንም አግባብ ተላልፎ አይሰጥ። በጣም አስገዳጅ ሆኖ በህግ ስልጣን የተሰጣቸው በጣም ውስን ተቋማት እና ያንን መረጃ ማግኘት ደግሞ አስፈላጊ ሆኖ ሲገኝ ብቻ የተመጠነ መረጃ የሚወስዱበት እድል ሊኖር ይችላል። ከዛ ውጪ አንድ የፈለገው የመንግስት ተቋም መጥቶ ይሄን መረጃ ፈልጋለሁ ብሎ ቢል የመረጃውን የማግኘት መብት የለው። እኛም ያንን መረጃ አሳልፎ ለመስጠት አይሰጠንም ፈቃድ አይሰጠንም ህጉ። ስለዚህ በዚህ ደረጃ የግለሰብ መረጃ እየተጠበቀ ነው። አሁን ሌላ በአገራችን እየጸደቀ ያለ ህግ አለ የግለሰብ መረጃ ደህንነት የሚጠብቅ ህግ ነው PDP Personal Data Protection Law የሚባል። እዚህም ላይ በተለይ ከዚህ ከዲጂታል ቴክኖሎጂ መስፋፋት ጋር ተያይዞ የመረጃዎች እንዴት ነው የሚያዙት የሚለው በግልጽ ይወጣል። የኛም ህግ ሲወጣ ይሄንን ታሳቢ አድርጎ ተናቦ የወጣ ህግ ነውና ኢንተርናሽናል ትሬንዶችንም ያከበረ ነው። ስለዚህ መረጃ ጥበቃ በጣም አንዱ ቁልፍ ማንንም አካል ይሄን መረጃ እንደፈለገ ማግኘት የማይችልበት በመረጃው ላይ ተመዝጋቢው የሚያዝበት ነው።